ሰላም ጤና ስጥልኝ ዩቲዩብ ቤተሰቦቼ እና እንግዶቼ እንደምን አደራችሁ እንደምን አላችሁ እንደምን አመሻችሁ ጀዚያ ሰፋ ባላለሁ ዛሬ ብቅ ያልኩት አንድ ሌብነት ላስተምራችሁ ነው ባለፈው አንድ ቪዲዮ ስለ ዋይፋይ ሰርቼ ነበር ይሄውም እንዴት ነው ከዋይፋይቹ ጋር የተያዘው ሰው አሻራውን ማየት የምትችሉት የሚል ነበር ያንንም ተጠይቄ ነበር የሰራሁት ከተመልካቾቼ እና የሆነ ሰው ያን ቪዲዮ አይቶ ኮሜንት ያደረገው ምንድነው አንዳንድ በጣም የታወቁ ኮምፒውተር ክራከሮች እና ፕሮግራመሮች ዋይፋይ ክራክ በማድረግ በነፃ ለማድረግ ይሞክራሉ እናንተ ግን ዝጉትላላችሁ ነበር ያለው ይሄ መቼስ ትልቅ አሊጌሽን ነው ግን እኔ መለስኩለት መልስ ምንድነው አይ እኔ ዝጉ አላልኩም እንዴት አርጋችሁ ዋይፋይችሁን ኮንትሮል አርጋችሁ መጠቀም እንደምትችሉ ነው ማለት ሼር ማድረጉ ለጎረቤት አለመዝጋቱ ምናምን በጣም ደስ የሚል ነገር ነው የኔ ዋይፋይ ራሱ ጎረቤቶቼ ፓስዎርዱን ያውቁታል ግን ኮንትሮል አድርጎ ማን ማን ነው የተያዘው የሚለውን ማወቁ በጣም አስፈላጊ ነገር ይመስለኛል ይሄን ጨዋታ ያመጣሁላችሁ ለምንድን ነው ባለፈው አንድ ወዳጄ ዊንዶውስ ፓስዎርዱን ረስቶ ላፕቶፑን ይዞ መጣ አሁን ሲመጣ ያንን እንደ አዲስ ኢንስቶል ማድረግ ይቻላል ግን ሶፍትዌሩን እንደ አዲስ መጫን አለበት አንዳንድ ድራይቨሮች እንደ አዲስ ኢንስቶል መደረግ ሊኖርባቸው ይችላል ፕሮፋይሉ አለ ዞሮ ዞሮ ብዙ ስራ አለ ስለዚህ እኔ በቀላሉ መንገድ ፓስዎርዱን ክራክ ማድረግ ነው ብዬ በአምስት ደቂቃ ክራክ አድርጌ ሰጠሁት አሁን ይሄ ሌላ ቪዲዮ አይዲያ አመጣልኝና ለሆነ ሰው ቁጭ ብለን ስንጫወት ይሄን ቪዲዮ አሁን ልሰራ ነው ምናምን ስለው እንዴ ብለህ ብለህ ደግሞ ሌብነት ልታስተምራቸው ነው እንዴ ሲለኝ አሀ ኦኬ ይሄን ነገር ኤክስፕሌን ማድረግ አለብኝ አልኩኝ ማለት ነው ይኸው ምንድን ነው ዊንዶውስ ፓስዎርድ ከምንም አያድናችሁ ዊንዶውስ ፓስዎርድ የሚያድናችሁ ከምንድን ነው ከዚህ ተነስታችሁ ወጣ ብትሉ ወደ ውጭ ማለት ለተወሰነ ደቂቃ ወጣ ብላችሁ እስከምትመለሱ ድረስ ሰው ኮምፒውተራችሁ ውስጥ እንዳይገባ ያክል ነው እንጂ የሚያደርገው ኮምፒውተራችሁ ከጠፋ እና ሰው እጅ ከገባ ወይም ለረጅም ጊዜ አንድ ሰው ያን ኮምፒውተር ውስጥ መግባት ማየት እድሉ ካገኘ በቀላሉ መክፈት ይቻላል ሃርድ ዲስኩን ማውጣተው ለምሳሌ በእንደዚች አይነት እቃ ሶስት አይነት የሃርድ ዲስክ ማያያዣ አላት በቀላሉ ማንበብ ይቻላል ምን እንዳለ ሃርድ ዲስኩ ላይ ስለዚህ ዊንዶውስ ፓስዎርድ ለጥቂት ደቂቃዎች ነው እንጂ የሚያድነው ወይም አንድ አፍታ የሆነ ቦታ ደርሳችሁ እስከምትመጡ ነው እንጂ ሰው እጅ ከገባያ ነገር ከምንም አያድንም ማለት ነው እና ከሌብነት ጋር የተያዘ ነገር የለውም ትንሽ ቴክኒካል ነገር ዊክ የሆነ ነገር ነው ማንም ሊገባበት የሚችለው ነገር ነው እና ኢቨን በዊንዶውስ 10 ሃርድ ዲስካችሁን ኢንክሪፕት ካላደረጋችሁት ማለት ቢትሎከር የመሳሰሉት ነገሮች ኦን አድርጋችሁ በእንደዚህ አይነት ቴክኒክ ሃርድ ዲስካችሁን ብሎክ ኢንክሪፕት እስካላደረጋችሁት ድረስ በቀላሉ ይከፈታል ማለት ነው ያ ነገር በጣም ቀላል ነገር ነው ዊንዶውስ ራሱ አለው በአምስት ደቂቃ ኦን ማድረግ ይቻላል ኢቭን ለሃርድ ዲስክ ለዩኤስቢ ስቲካችሁ አሁን ዩኤስቢ ስቲክ በጣም የሰው ፎቶና ጠቃሚ ዶክመንቶች ይያዘ በጣም ነው ብዙ ሰው ነው የሚጠፋበት እና ያንን ዊንዶውስ 10 ላይ ኮኔክት አድርጋችሁ ዩኤስቢያችሁን በአምስት ደቂቃ ፓስዎርድ ሰጣችሁ ኢንክሪፕትድ ማድረግ ይቻላል እንደዛ ካደረጋችሁት ቢጠፋ እንኳን ማንም ተራሶ ሊከፍቶ አይችልም በጣም በሃይ ደረጃ ካልሆነ በስተቀር በፕሮግራሞች በክራከሮች ደረጃ ማንም ሰው ሊከፍቶ አይችልም ያለው አማራጭ ምንድነው ሃርድ ዲስካችሁን ዴሊት አድርጎ እንትን ፎርማት አድርጎ እንደ አዲስ መጠቀም ነው የሚችለው ኮምፒውተራችሁን ሆነ ዩኤስቢ ስቲኩንም ማለት ነው ለማንኛውም ዊንዶውስ 10 ፓስዎርድ ከምንም አያድንም maybe አንዳንድ መደባብቁት ነገር ካለ እንግዲህ ከቺካቹ ነው ማለት ያደረው ስለዚህ እንዴት ክራክ እንደሚደረግ እንዴት መክፈት እንደምችሉ ከጠፋባችሁ ፓስዎርዳችሁ ገባ ብለን አይታይት እናደርገው ኦኬ እንግዲህ አሁን እዚህ ጋር እንደምታዩት ይሄ ኮምፒውተር ፓስዎርዱ የጠፋብኝ ኮምፒውተር ነው ፓስዎርዱን በትክክል ካላገኘሁት አያስገባኝም ያው በፓስዎርድ ሎክድ ሆኗል ማለት ነው እዚህ እንግዲህ ለመግባት የሚያስፈልገን አንድ ዩኤስቢ ስቲክ 8 ጂቢ የሆነ ቡት ዊንዶው ላይ ያለ ማለት ነው ኮምፒውተር ቡት ማድረግ የሚችል
ዊንዶውስ የት ዳውንሎድ ማድረግ እንደምትችሉ እዚ ቪዲዮ ዲስክሪፕሽን ስር አድርግላችኋለሁ። አንድ ቱልስ ደግሞ ሪፉዝ የሚባል አለ። ሪፉዝንም የት ዳውንሎድ ማድረግ እንደምትችሉ ሊንኩ ስር አድርግላችኋለሁ። እንዴት አርጋችሁ ግን ይሄን ዩኤስቢ ቡት ሲዲ እንደምትሰሩ ማወቅ ከፈለጋችሁ ከዚህ በፊት በጣም ሰፋ አድርጌ የሰራሁት ዊንዶውስ 10 አፕግሬድ የሚል ቪዲዮ አለኝ። እዛ ገብታችሁ ቀስ ብላችሁ ማየት ትችላላችሁ ማለት ነው። ያንን ዩኤስቢ ሰርታችሁ ስትጨርሱ በዛ ዩኤስቢ ቡት አድርገን እንጀምራለን ማለት ነው። ኮምፒውተሩን ላጥፋውና ከመጀመሪያው እንግዲህ እንዴት አድርገን እንደምንጀምር ላሳያችሁ። ይቻውን የሰራናትን ዩኤስቢ ስቲኳን ላፕቶፓችን ላይ እንሰካትና ላፕቶፓችንን ከዛ ከዩኤስቢዋ እናስነሳለን። በራሱ ዊንዶ ሳይሆን እዛች በጫናት ዩኤስቢ ላይ በጫናት ዊንዶ ነው የምናስነሳው። አሁን ኮምፒውተሩን ኦን እናደርግና ይሄኛው የኔ ቶሺባ ላፕቶፕ ነው። F12 ነው ቡት ሜኑ የሚባለው። ሌሎች ላፕቶፖች ካላወቃችሁት ከF1 እስከ F2 F3 እያረጋችሁ ቡት ሜኑ እስከምታገኙ ድረስ ሪስታርት ማድረግ አለባችሁ። ወይም ደግሞ ቡት ሜኑንም ገብታችሁ መለወጥ ትችላላችሁ ሁሌ ከዩኤስቢ ቡት እንዲያረግ። ግን የሚቀለው F1 F2 እየሞካከራችሁ እስከምታገኙ ድረስ ደጋግማችሁ አስነስታችሁ ቡት ሜኑ ምርጫ የሚሰጣችሁ እስከምታገኙ ትሄዳላችሁ ማለት ነው። አሁን እዚህ ዩኤስቢ ሜሞሪ የሚለው ይታያችኋል። ዩኤስቢ ሜሞሪ ከሚለው አስነሳለሁ። እየተነሳ ነው። ኦኬ፣ አሁን እንደምታዩት ኢንስታሌሽኑ ተነስቶልኛል። ኔክስት ለዋለሁ። ቋንቋ ምናምን እና ኪቦርዱን ነው የሚያማርጠኝ። ምንም ችግር የለውም ቋንቋው። አሁን ይሄን እስከማገኝ ድረስ ነው ኔክስት ምለው። ሪፔር ዩር ኮምፒውተር የሚለውን ሳገኝ ሪፔር ዩር ኮምፒውተር እለዋለሁ። ሪፔር ዩር ኮምፒውተር ብዬ ስለው ምርጫ አድርግ ይለኛል። ትራብልሹት ምለውን አረጋለሁ፣ መርጣለሁ። ከዛ በኋላ ኮማንድ ፕሮምፕት የሚለው ጋር ሄዳለሁ። እሱ ነው የምፈልገው፣ ምክንያቱም በዚህ በኮማንድ ፕሮምፕት አድርጌ አንዳንድ ነገሮችን ለመለዋወጥ ማለት ነው። አሁን እዚህ ጋር የምፈልገው ምንድን ነው? ብዙ ሀርድ ዲስኮች አሉ አሁን እዚህ ኮምፒውተር ላይ፣ ምክንያቱም ሲስተም ሪካቨሪ አለ የዊንዶው። ይሄ ደግሞ ራሱ የተነሳበት ኤክስ የሚለው ኤክስ ሶርስ የሚለው የዩኤስቢው ነው የራሱ ነው። ስለዚህ ወደ ሲ ዴቨሎፕመንት እንመጣና ሲ ጋር እንሄዳለን። ከዛ ዊንዶውን ነው የምፈልገው፣ ዊንዶው ዳይሬክተሪ ነው የምፈልገው። ሲ ቼንጅ ዳይሬክተሪ ቱ ዊንዶው ስለዋለሁ፣ ሲዲ ዊንዶው ስለዋለሁ የለም ይለኛል። አሁን እስቲ ዲር ብዬ አለ የለም ብዬ ስጠይቀው እዛ ላይም የለም። ኦኬ ሲ ላይ የለም ማለት ነው። እንደነገርኳችሁ ብዙ ድራይቮች አሉት ማለት ነው። ሲ ሊሆን ይችላል፣ ዲ ኢ ኤፍ ላይ ሊሆን ይችላል ዊንዶው ያለው። ምክንያቱም አሁን ከዩኤስቢው ስለተነሳ እየፈለግኩት ነው ያለሁት። እዚህም ላይ ሄጄ ቼንጅ ዳይሬክተሪ ቱ ዊንዶውስ ስለው የለም ይለኛል። አሁን ኢ ላይ ሄድና ቼንጅ ዳይሬክተሪ ቱ ዊንዶውስ ስለው አመጣልኝ ማለት ነው። ከዛ ሲስተም 32 ዳይሬክተሪ ላይ ሄድና ዲር ዩቲል ማን የሚባል ነው የምፈልገው ብዬ ስመታው እዚህ ጋር እንደምታዩት ዩቲል ማን ኤክሴክ የሚላለ። ይህንን ነው አሁን በሲኤምዲ ቼንጅ ማድረግ የምፈልገው። ስለዚህ ይህን በሲኤምዲ በላው ላይ ኮፒ ከማድረጌ በፊት ለራሴ ኮፒ ላስቀምጥ፣ ሪኔም ላድርገው። ሪኔም ዩቲል ማን ኤክሴክ የሚለውን ወደ ዩቲል ማን ዋን ብዬ ላስቀምጠው ለበኋላ ስለሚያስፈልገኝ። አሁን ሪኔም አድርገዋለሁ። ኮፒ ሲኤምዲ ዶት ኤክስ የሚለውን ዩቲል ማን የሚለው ኦሪጂናሉ ላይ ይሄ ያስቀመጥኩት ነው። እኔ ዩቲል ማን ኤን የሚለው ወደ ዩቲል ማን ወደሚለው እለውጠዋለሁ ማለት ነው። ያው ይሄ ማለት ሲኤምዲን ዲፕሊኬት አድርጎ ሪኔም ማለት ማድረግ ነው ወደ ዩቲል ማን የሚለው። ዩቲል ማን የሚሰራውን ፋንክሽን በኋላ ስንነካው ሲኤምዲ ኮማንድ ፕሮምፕት እንዲያመጣልን ማለት ነው። ሸዳውን አድርጌ ሪስታርት ላድርገውና
አሁን ሪስታርት ጠፋ ማለት ነው ተበልሶ ይመጣል። አሁን ምንም አላደርገውም ከዩኤስቢ ማላስነሳ ምንም አይደለም። ያቺን ብቻ ዩቲል ማን የምትለዋን ፋይል በሲኤምዲ ነው ቼንጅ አደረኳት። አሁን እንግዲህ ያቺ ዩቲል ማን የምትለዋ ኮማንድ ያለችው እዚህ ላይ ነው፣ ግን አሁን ሲኤምዲ ስለሆነች ክሊክ ሳረጋው ኮማንድ ፕሮምፕት ያመጣልኛል ማለት ነው። አሁን እዚህ ላይ ዩዘር ኖ ሶሪ ኔት ዩዘር ብዬ ስጠይቀው ያሉኝን ዩዘር ኔሞች ያሳየኛል። ኦኬ እዚህ ላይ አሁን አድሚኒስትሬተር አካውንት ይታየኛል፣ ጀዚ ቴስት ይታየኛል። አሁን እዚህ ላይ ከፈለግኩ ለምሳሌ አድሚኒስትሬተሩን አካውንት አክቲቬት አድርጌ ፓስወርድ የለውም ብዙ ጊዜ ሁሉም ኮምፒውተር አድሚኒስትሬተሩ ግን ዲሰብልድ ነው፣ ሎግ ማድረግ አይቻልም። ስለዚህ ኢነብል ማድረግ ይችላለሁ በአድሚኒስትሬተር እንድገባ ማለት ነው። ወይም ደግሞ ጀዚ ቴስት የሚለውንም ፓስወርድ ሪሴት ማድረግ ይችላሉ። ሁለቱንም ላሳያችሁ። ኔት ዩዘር ብዬ አድሚኒስትሬተር ብዬ አክቲቭ ለሚሲ አክቲቭ የስ ካልኩት አክቲቭ ያደርግልኛል ማለት ነው። ኮማንድ ኮምፕሊትድ ሰክሰስፉሊ አለኝ ማለት ነው። ጀዚ ቴስት ደግሞ የሚለው ከፈለግኩኝ ኔት ዩዘር ልና ጀዚ ቴስት የሚለውን አካውንት ፓስወርዱን ባዶ አድርገዋለሁ። አሁን በሁለቱም ብፈልግ በአድሚኒስትሬተር ብፈልግ በጀዚ ቴስት በሚለው መግባት እችላለሁ ማለት ነው። ፓስወርድ ምታሲ ላይ ምንም ስለማልፈልግ ኢምፒቲ ፓስወርድ አድርገዋለሁ። ሸዳውን እና ሪስታርት እናድርግ። አሁን ሸዳውን አድርጎ ሪስታርት አድርጎ ይመጣል። ኦኬ አሁን በራሱ ዊንዶው ነው የሚነሳው። ሁለት ጊዜ ካስነሳሁት አድሚኒስትሬተር የሚለውንም ዩዘር ኔም ማየት እችላለሁ። አያችሁት? አሁን ጀዚ የሚለው ፓስወርድ የለም ማለት ነው። ገባ በም ኖ ፓስወርድ። አሁን አንድ ጊዜ በድጋሚ ሪስታርት ባደርገው ወይም እዚህ ጋር ክሊክ አድርጌ አድሚኒስትሬተር ብለው በአድሚኒስትሬተሩ ሳይኒን ማድረግ እችላለሁ። አድሚኒስትሬተሩንም ኤምፒቲ ፓስወርድ ነው አክቲቬት አድርገዋለሁ። በሁለቱም መግባት እችላለሁ። አድሚኒስትሬተሩ ገብቼበት ስለማላቅ ዊ አር ጌቲንግ ኤቭሪቲንግ ሬዲ እያለ ዌልካም ምናምን የሚለው ስክሪን ከዚህ በኋላ ይቀጥልልኛል ማለት ነው። ምክንያቱም አድሚኒስትሬተሩ ሎክ ተደርጎበት አያውቅም፣ እንትን ዲሰብልድ ነበር። ኢነብል አድርገዋለሁ። እንደዚህ አድርጋችሁ ኮምፒውተራችሁ ውስጥ መግባት ይቻላል ማለት ነው፣ ፓስወርድ ከጠፋባችሁ። ይህን እንግዲህ ያው ለመጥፎ ነገር ለመጠቀም ሳይሆን ፓስወርዳችሁ ከጠፋባችሁ ብዙ ጊዜ ሀፕን ያደርጋል። ብዙ ሰዎች ናቸው ይህን ነገር የሚጠይቁት፣ ተጠቀሙበት። በተረፈ የዕለት በዕለት ችግራችሁን ያቃልላሉ ያልኳቸውን ነገሮች ሳገኛቸውና አንዳንድ ሰዎች ስረዳ በቪዲዮ እየሰራሁ ብቅ እላለሁ። ቶሎ ቶሎ ባልመጣም ሰብስክራይብ አድርጉና ጠቃሚ የሆነ ነገር ስለምታገኙ ደውሏን ተጫኗት። አረፈድ ብዬም ቪዲዮ ባወጣ ያው መልእክት ይደርሳችኋል፣ ቪዲዮን ታዩታላችሁ ማለት ነው። ያው እንደ ልማዴ ደግሞ ያው እየተጠራው ነው ፈልፈሎቹ ታች ብቅ ልበል ወደ ልጆቼ ጋር። ዊኬንድ ነው፣ ኢንጆይ ላርግ፣ ኢንጆይ አድርጉ። እንደተለመደው በሚቀጥለው ቪዲዮ እስከምንገናኝ ድረስ የሰው መውደድ ይስጣችሁ ብዬ በዚሁ እሰናበታችኋለሁ። ሰላም አሉልኝ።